መጀመሪያ ፈቃደኛ ሆኖ በመገኘቱ በጣም አመሰግናለሁ። ለረጅም ዓመታት በበረሃ ትግል ህይወት በተጋድሎ በትጥቅ ትግል ቆይቷል። ከዛም በተረጋጋው ስርዓት ደግሞ በከፍተኛ ወታደራዊ አመራር ሆኖ ቆይቷል። በተለየ ትግል ቆይታውን አላማ አሁን ከሚያዩት ተጨባጭ ሁኔታ ጋር እንዴት ያዩታል? ጥያቄውን እየፈራ ነው የጠየቀኝ። ያው ወታደር ጠይቆ አያውቅም መሰለኝ ቃለ መጠይቅ። ለማንኛውም አሁን ወታደር አይደለሁም፣ ሲቪል ነኝ። ስለዚህ አትፍራ። የጠየቀኝ ጥያቄ ጥሩ ነው። የትጥቅ ትግሉ ወቅት በአስቸጋሪነቱን በቃላት መግለጽ አይቻልም። አስደናቂ ከሆኑ ነገሮች አንዳንድ ነገሮችን መናገር ይቻላል። ለምሳሌ ያክል ወይ ባዶ እግርህን ነው የምትሄደው ወይ ደግሞ ይሄ ከጎማ የሚሰራ ነጠላ ጫማ አድርገህ ነው የምትሄደው እና እግር ይሰነጣጠቃል። እግር ሲሰነጣጠቅ በመርፌ ነው የሚሰፋ። በመርፌ ይሰፋ እና ሞራ አርገህበት በጋለ ብረት እንደ ጫማ ትበይደዋለህ ማለት ነው። እግርን እንደዛ እየተበየደ የመጣ ነው በትጥቅ ትግሉ። በትጥቅ ትግሉ ወቅት ከፍተኛው ስራ የጠላትን ኃይል ደምስሰ ድል ማምጣት ነው እና ያ እነዚህ አስከፊ የሆኑ ነገሮች መስዋዕትነቱ መግለጫ የለውም ብዬ ነው። የህይወት መስዋዕትነቱ መግለጫ የለውም። ብዙዎች ጓደኞቻችን የዛሬ ድልን ሳያዩ እዛው ቀብረናቸው የመጡ ያለፉ አሉ። እነዚህ የሚገለጽበት ቃል ስለሌለው ነው እነዛን ነገሮች የማነሳው እንጂ ከፍተኛው መስዋዕትነት ተከፍሎበታል። እንግዲህ ግንቦት 20 እና ግንቦት 19 እና ግንቦት 20 ሁለት የተለያየ መሰረታዊ ልዩነት ያላቸው ቀኖች ናቸው። ግንቦት 19 እኛ የሽምቅ ተዋጊዎች ነን። ግንቦት 19 ግንቦት 20 ግን መንግስት ነን። እነዚህ ሁለቱ ቀኖች መሰረታዊ ልዩነት ያላቸው ቀኖች ናቸው። በ19 መንግስት አልነበርንም። የምንጠብቀው የለም፣ የምናስተዳድረው ህዝብ የለም፣ የምንሰበስበው ግብር የለም፣ የምንገነባው ድልድይ፣ ትምህርት ቤት፣ መንገድ፣ ባቡር ምን የለም። ግንቦት 20 ግን እነዚህን ሁሉ ኃላፊነቶች የተቀበልንበት መንግስትን የመሰረትንበት ቀን ነው። መሰረታዊ ልዩነት አላቸው። ከዚህ ስነሳ ከግንቦት 19 እና ከግንቦት 20 ለእኔ የሚከብደኝ ግንቦት 20 ነው። ከግንቦት 20 ያሉ ጉዳዮች በጣም ከባድ ናቸው። እንዴት? ግንቦት 19 ውጊያ ነው፣ ቀላል ነው ማለት አይደለም። በጣም ከባድ የህይወት መስዋዕትነት የሚጠይቅ አንድ ነቅጧ ላይ የሰፈረን ወታደር አቅደህ ያን ወታደር ትደመስሳለህ። ያ ወታደር ተመልሶ አይመጣም፣ ሌላ ወታደር ነው የሚገጥመህ። ከግንቦት 20 በኋላ ከባድ የሚሆነው የሰው አስተሳሰብ ነው የምትቀይረው። የሰው አስተሳሰብ መቀየር ደግሞ የአንድ ነቅጧ ላይ የሰፈረን ወታደር እንደምትደመስሰው በአንድ ቀን የሚያልቅ አይደለም፣ አመታትን የሚወስድ ነው። አስተሳሰብ ካልቀየርክ ደግሞ የጋራ መዝሙር አይኖርህም፣ የጋራ አስተሳሰብ አይኖርህም፣ የጋራ ግብ አይኖርህም፣ መበታተን ነው የሚሆነው። ስለዚህ እልህ አስጨራሽ፣ ኃላፊነቱ የበዛበት ቀን ከሌሊት ልትሰራ የምትጠበቅበት ሁሉንም ነገሮች የሚያጠቃልለው የሰው አስተሳሰብ መቀየር ስለሆነ ከባድ ነው። አስተሳሰብ ስትቀይር ድህነትን ልታጠፋ በጋራ ትዘምታለህ፣ ምክንያቱም የድህነት ጉድጓድ ሩቅ ስለሆነ። ሁለተኛ አስተሳሰብን ስትቃኝ የዴሞክራሲ ግንባታውንም የዛኑ ያክል ታጎለብተዋለህ ማለት ነው። ሶስተኛ አስተሳሰብን ስትቀይር የመልካም አስተዳደር አሁን አስቸግሮን ያለ የመልካም አስተዳደር ጉዳይንም እያሳደግ ትሄዳለህ ማለት ነው። ስለዚህ
ግንቦት 19 ሽምቅ ተዋጊ አላህ አስጨራሽ መስዋዕትነትን የሚጠይቅ ትግል ያለበት የራሱ ምዕራፍ ነው። ከዚህ አላህ አስጨራሽ ከዚህ የበለጠ ስራ የሚጠይቅ ቀን ከሌሊት መስራት የሚጠይቅ ደግሞ ግንቦት 20 ነው። አሁን በገለጽኩበት መንገድ ማለት ያኔ ትግል ሜዳ ላይ ሆኖ ሲያስቡት ሲያልሙት የነበረውን ፍሬ አሁን እንዴት ያዩታል? የመጀመሪያው የተገኘ ድል አለ፣ ከሱም እርካታ አለኝ። ቀደም እንዳልኩት እንግዲህ የሰው አስተሳሰብ መቀየር ራሳችንም ከብርሃ የመጣን ሰዎች እኛ ተቀይረን ነው ሌሎችን የምንቀይረው። ስለዚህ የራሳችንንም አስተሳሰብ የመቀየር የሌሎችንም አስተሳሰብ የመቀየር ጉዳይ ሂደት ነው። ከዚህ የተነሳ የመጣ ድል አለ። እስካሁን ድረስ የመጡ እድገቶች አሉ። በእድገቶቹ ደግሞ የራሳቸው እድገቱን ወደኋላ የሚጎትቱት ችግሮች አሉ። እነዚህ ችግሮች ደግሞ በተጀመረው መንገድ ጠንካራ ትግል ማድረግ ነው። ጠንካራ ትግል ለማድረግ ደግሞ ዛሬ እንደ ትንታግ የሚንተገተግ ወጣት አለ። ስለዚህ በትግል እነዚህ የሚስተካከሉ ነገሮች ናቸው። እኔ የህይወት መስዋዕትነት የጠየቁ ነገሮች እና ትንሽ እንደ ታሪክ ኢትዮጵያ መዝግባ ያለፈችው የአምናው አይነት ነገር ሊፈጠር የሚገባው ነገር ነው ብዬ አላምንበትም። የህይወት መስዋዕትነት ሊጠይቅ የሚገባው ጥያቄም አይደለም፣ ለዛም የሚያደርስ አይደለም። እና አሁን ሰላማዊ በሆነ መንገድ ታግለ የምትፈልገውን ወደ ግቡ ማድረስ ይቻላል። እና እርካታ ከሌለህ ደግሞ መነሻ የለህም፣ መነሻ ከሌለህ መድረሻ የለህም። ይሄ ነው ጀነራል። በጣም የሚገርመው ነገር በጦር ሜዳ ህይወቶ በጣም አስገራሚ ገጠመኝ። ካጋጠማቸው መካከል አንዱ ቢሉስማ ወልቂጡማ የሚባለውን የዘመቻ አቅጣጫ በተለይ በምዕራብ ኢትዮጵያ በኩል የመጣውን ኢህአዴግ በዛ ነው የመጣው፣ እሱ በዛ ስያሜ ነበር የሚጠራው አስታውሳለሁ እኔ። እና በዛ ወቅት ጠላት ምሽግ ላይ ወጥታችሁ ነበር ይባላል። እንግዲህ ጠላት ምሽግ ላይ ደርግ የመጨረሻው አፋፍ ላይ ነው ያለው፣ አልሞት ባይ ተጋዳይነቱ ከፍተኛ ነው የሚሆነው። እንዴት ነው እንዴት ወጣችሁ? ምን የተፈጠረው ነገር? ከዛ እንዴት ተረፋችሁ? እንትኑ ምንድን ነው የኡኬ ይባላል እርሻ ጣቢያ ነው፣ የእርሻ ቦታ ነው። እና እኛ ጽጌ የምትባል ከወለጋ ነቀምት ወጣ ብለ የምትገኝ ከተማ እሷን አስለቅቀን ነቀምት ልንገባ ነው። እና አባዱላ ዋዙን ሰጠኝና እኔ በምሽት ጠዋት ማለዳ ላይ የሚጀምረውን ውጊያ ኮማንድ ፖስት የማደርግበትን ቦታ ለመያዝ ነው የምሄደው። መኪናዋ የተወሰነ ቦታ አደረሰችኝ። ከዛ በኋላ በእግር መሄድ አለብኝ እና እኔ የኔ ኦፕሬተር ኑሩ ይባላል የሆነ አንድ ጠመንጃ ላለ ሁለት ሶስት አራት አካባቢ ነን። ጥበቃ ምናምን የሚባል ነገር የለም፣ ምክንያቱም ግራና ቀኝ በሙሉ ሰራዊት ነው እና ያለው ስንሄድ ዋዙ እንደወረድኩኝ እኔ የምፈልገው አንድ የቲፒኤልኤፍ ክፍለ ጦር አዛዥ አለ፣ ሀዋዝ ይባላል። እሱን እየፈለግኩት ነበረ። የት ነው ያለኸው? እዚህ ነኝ ይለኛል። ቦታውን በፍጹም እንትን የለውም፣ ምልክት የለውም። ለጥ ያለ ሜዳ ነው፣ የተከመረ በቆሎ ነው ያለው። እዚህ ነኝ ይለኛል እና ያንን ሳላገኝ ቀርቼ 20 ሜትር ነው ከምሽጉ ይቀረን ለድርግ ያዘው ምሽግ 20 ሜትር ቀረን። 20 ሜትር ሲቀረን አሁንም አላየሁም፣ እኔ ልጆቹም አላየሁም። ጭለማ ነው፣ ድቅድቅ ጭለማ። ነገር ግን ኮቴያችንን ሰማና ተኮሰ። ሲተኩስ ኦፕሬተሬን እጁም መታው። ከዛ በኋላ ሁላችንም መሬት ያዝን፣ ተስበን ወደ በቆሎ አገዳ አለ፣ በቆሎ አገዳ ውስጥ ገባን። ዜን ምልክት የሆነን ተኩሱ ነው። አሁን ከዚህ ከሐዋዝ ጋር የተገናኘንበት እኔ ያለሁት ተኩሱ ጋር ነው። የት ነው ያለኸው? ምልክት ስጠኝ አልኩት። ከዛ በኋላ በተኩሱ እንግዲህ አንዳንድ ጊዜ በዲግሪ ትናገራለህ፣ አንዳንድ ጊዜ በሰዓት ትናገራለህ፣ አንዳንድ ጊዜ በተለያየ ነገር ትናገራለህ። ከተኩሱ አሁን ካለህበት ተኩስ 2 ሰዓት ላይ ነው ያለሁት አለ። እንዲህ ስታይ በቀጥታ 2 ሰዓት ይሄ ነው።
እንዲህ ከሆነ ቀጥታ መታየው 2 ሰዓት ላይ ካለ በዚህ በኩል ነው መሄድ ያለብኝ 2 ሰዓት ነው ላይ ነው ያለውታል ተስበን ድረስን በዚህ ነው ያመለጥነው ልጁ ቆሰለ ግን እጁ ነው የተሰበረው እስካሁን ግን መከላከያ ውስጥ አለ ኑሩ ጀግናን በጣም እንዴት ነው ተመሰጣችሁ ሌላ በጣም ይገርም ነው እኔ ሌላ ደግሞ ሌላ ገጠመኝም አላቸው በተለይ ደግሞ እዚ በአማራ ክልል በተለይ ደግሞ ጎጃምና ጎንደር በተለይ ጎጃምን ያዘው የዘመቻ ቴዎድሮስ በሚል ስያሜ ይጠራ የነበረው የኢህአዴግ ሰራዊት ነው እና ደብረ ማርቆስን ለመያዝ የሆነ እቅድ ተዋጡና ማታ ስነጋገሩ አመሻችሁ ጧት በምትይዙበት ሰዓት ግን ተኝታችኋልና ምንድን ነበር የተፈጠረው ነገር የሚገርም ነው ደግሞ የወታደር ውስጥ ሆኖ እንቅልፍ ከወሰደ አደገኛ ነገር ነው የቅድሙን ይፈራል ያልኩትን ነገር አንስቻለሁ ይሄ ሰውዬ አይፈራም በደንብ አድርጎ ነው ኢንፎርሜሽኑን በደንብ ሰብስቧል ለማንኛውም ምንድነው የሆነው እኔ የተነሳሁት ከደራ ነው ጓደኛ ያለ ጌታቸው የተነሳውም ከደራ ነው አባዱላ ከወገልጤና ወደ መርጦ ለማርያም ነው ተደሳ ሁላችንም የትኖራ ላይ ተገናኘን ከየትኖራ እንደገና ደብረ ማርቆስን መያዝ አለብን የትኖራ ላይ ተገናኘን ከየትኖራ በግራችን ስንጓስ ሙሉ ቀን ዋልንና የትኖራን ቆርጣችሁታል ኮ ደብረ ማርቆስ ስለዚህ ያው አዎ ከደብረ ማርቆስ ከየትኖራ በኋላ ደብረ ማርቆስ ነው ኦፕሬሽኑም ሁለተኛው ኦፕሬሽን እሱ ነው ከዛ በኋላ ቀኑ ሙሉ ስንጓዘዋል አይሮፕላኑም ያባረረናል ሜዳ የጎጃምን ሜዳ ታቃለ መደበቂያ አይደለም እዛው መተኛት እንጂ ሌላ ምትጠለልበት የለም ያሉ ነው ጀላል ስለዚህ ማታ ስንጓዝ ካመሸን በኋላ ወደ 12 ሰዓት አካባቢ ሁላችንም ኦሪንቴሽን ለመስጠት ቁጫል ብዙ ነው ያለው የክፍለ ጦር አመራሮች የግንባር መሪዎች እነዚህ ሁሉ አሉ የመጀመሪያ ኦሪንቴሽኑን አባዱላ ጀመረ ኦሪንቴሽን ሰጠን ምን እንደሚሰራ ማን ቤት በኩል እንደገባ ያ ኃይሉ ምን እንደሆነ ይሄን ሰጠን እሱ አንድ ሰው ንግግር ሲጀምር ተኝቷል ንግግር የጀመረውም የራሱን ተነጋገረና ንግግሩን ሲጨርስ ተኛ አንዱ የተቀበለውም ንግግሩን ሲጀምረና ሲጨርስ ተኛ አራተኛ አምስተኛ የሚቀበለው የለውም ሌሎች ተኝቷል ሁላችንም ተኝተናል ከዛ በኋላ አሁን እኛ ከደብረ ማርቆስ 5 ኪሎ ሜትር ላይ ነው ጣላት የሚጠብቀን ብለን ነው ያሰብነው ጣላት ግን 12 ኪሎ ሜትር ወጥቷል ወደዚህ ይሄ ብቻ ሳይሆን እኛ በመተኛታችን ሰዓት አሳልፈናል መሮጥ አለብን አሁን በቅሎ አለ ጠመንጃ ምንድነው ከባድ መሳሪያችን እናያዙ አህዮች አሉ ስለዚህ በጣም መሮጥ አለብንና ከዛ እዚህ ጥበቃ ላይ የነበሩ ልጆች ዞሮም ይጠብቁን ሁላችንም ዝም ስንል መተው ቀሰቀሱ አንድ ሰዓት ተኩል አሳልፈናል ብድግ ስንል የሆነውን አናገም በኋላ ብድጋልንና ደነገጥን ዘን ትንሽ ያላ አይደለ ሪስቶርድ ማድረጊያ ማስተዋሻ በዚህ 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 ተባለን ድሮንም እናቃለን ቤት እንደምገባ ፍጠንሩ ተባለ ዲዲዲዲ ስንሮት መጨረሻ ላይ 5 ኪሎ ሜትር ላይ እናገኘዋለን ያልነውን ጣላት 12 ኪሎ ሜትር ላይ ተደባለቅን ምሽግ ገባን እርስ በርስ ምንም መደባለቅ ማለት ነው ተደባለቅን ከዛ በኋላ ጠመንጃ ያዙና ይሄ ጥይት ያዙ በቁሎቻችን ግንባር ግንባራችንን እየረገጡ ሄዱ ወደኋላ አሁን እንግዲህ ከጠላት ጋር ምሽግ ገብተሃል ከጠላት ጋር ምሽግ ከገባ በኋላ ከዛ ወጥተ ሌላ ሰው አደራጅች እዛ የተበታተነውን ሰብስቤ መጣለው ማለት በራስ ላይ መፍረድ ነው የሚሆነው ምንድነው ምሽጉን ተጋርተህ ራስህ እንደተዋጊ ሆነ መዋጋት ነው ስለዚህ እኔ 6 ልጆች ናቸው ከኔ ጋር ይቀርቡ 6 ሆነን የምንይዘው ምሽግ ያዝን ከዛ በኋላ ሌሎች ከኋላ እስኪመጡ ድረስ ደግነቱ የሚተኮሰው ጥይት ብዙ ሰው አልጎዳብንም ዘን ምሽግ ገባን ምሽጉ ከገባን በኋላ የዛ የነበረው ኃይል በእኛ ምሽግ መግባት ተደናገጠ እንደዚህ አይነት የለም አይቶ አያውቅም እኛ ሳንዳቅ ነው የገባ ነው እሱ ግን ምን አይነት እብድ ደፋሮች ናቸው በሚል አይነት መንገድ ሽሽቱን ይጀምራል እሱ ሸሸ ከዛ በኋላ የኛ ኃይልም ተሰባሰበ እኔ የመጀመሪያው የቆሰልኩት እዛ ላይ ነው በዛ ለለት ማለት ነው ዘን
የማስተውሶ ይሄ ነው። በተደጋጋሚ መኪና አደጋም እንደደረሰቦ ሰምቻለሁ። በአንድ ቀን ሁለት ጊዜ መኪና ተገልብጦም እንደተረፈ ሰምቻለሁ። በነገራችን ላይ ትልቅ ጠባቂ አምላክ አለው ተርቶ እና በዚህ ላይ ምንድነው የሚሉት? የእውነት ነው ይሄ? ሁለት ጊዜ በአንድ ቀን አደጋ ምንድን ነበር የተፈጠረው? አጠረ እውነት ነው። አባዱላ ምን ይላል መሰለ? ከዚህ ሰውዬ ጋር አትሄዱ፣ ወይ ሽፍታ ይተኩስበታል ወይ በመኪና ይገለብጣቸዋል ይለኝ ነበረ። ብዙ ሰዎችን ይፈጥሩ ነበር ከሱ ጋር እንዳትሄዱ። እኔ አይደለም እነዳው እንዴ የሚነዱ ሾፌሮች አሉ። ለማንኛውም 11 ጊዜ ተገልብጫለሁ። እግዚአብሔር የተመሰገነ ይሁን ድኛለሁ። በቀን ሁለት ጊዜ ተገልብጫለሁ። እንግዲህ ረጅም ዘመን ረጅም አመታት በትግል ዘመን አሳልፈዋል፣ በትግል ላይ አሳልፈዋል። እዚህም ብዙ ጊዜ ቆይተዋል። ግን አሁንም ገና ወጣት ናቸው። ምንድን ነው ሚስጥሩ ለመሆኑ? ምንድን ነው እንደዚህ ያለ? በዚህ መንገድ ስለገለጽከኝ በጣም አመሰግናለሁ። ዋናው ነገር ውስጣዊ ሰላም ነው። ፍራ እግዚአብሔር ካለህና ውስጣዊ ሰላም ካለህ አታረጅም። ውስጣዊ ሰላም ከራስ ጋር መታረቅ። የኪነ ጥበብ ባለሙያ ናቸው። ተዋጊ ብቻ ሳይሆኑ አንድ ሁለት የሙዚቃ መሳሪያ ይችላሉ። ብዙ የሙዚቃ መሳሪያ ይችላሉ። እኔ ሁሉንም የሙዚቃ መሳሪያ ይችላሉ። በጣም ውዝዋዜ ዳንሰርም ናቸው ነበሩ ይባላል። በጣም በጣም እና ሁለ ገብ ሰው ናቸው ብለን ልንገልጻቸው ሁለንተና ብለን ልንገልጻቸው እንችላለን ብዬ አስባለሁ። ጀነራል ባጫ እጅግ በጣም ነው የማመሰግነው በዚህ አጭር ጊዜ እንግዲህ ፈቃደኛ ሆነ።